ተከፈተ ተከፈተ ቅናት ታይቷል ከበዳቸው ቅናት ታይቷል ወይዘሮ ማዛጋ ቅናት ታይቷል መጀመሪያ ሲገናኙ ስንት አመታቸው ነበር? ስንት አመቷ ነበር? ከባድ ጥያቄ። ማሚን ስታገኛት የስንት አመት ወጣት ነበረች ብላ የልጅ ልጅ ጠይቃለች። እኩዬ ኑርላቸው እኔ እየታ አባቴ ይሞት ስጋ በሎቹን ስታጋር ጊራ ሳያቸው የዋናቸው ያላወቀ ከቤ ከቤ ዋጡ ባክሽ ቁጭ በይ ተይ። የድሮ አባቶች እንደዚህ ናቸው። ስለዚህ ወጣቱ የሚያጣ ነው እንደዚህ ነው። እኔ በጣም ደስ ብሎኛል ክርስቶስ። ከበዳይቸው የሚያናደው ነገር ምንድን ነው? ምን ማናደደዋል? ዳንኤልን ብቻ ነው የመገዛው። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ ፋሚሊ ቤተሰቦች እና የማርያም ደግሞ ከናቶና ከአባቷ መካከል ትገኛለች። የማርያም ቀይ ልብስ ለብሳ ትገኛለች። ዛሬ ቀይ ቀይ አብደና ውድ ቤተሰቦቻችን እንኳን አደረሳችሁ ለቅበላ። እንኳን አብሮ አደረሰን። ቅበላ ሲመጣ ደስ ይለኝ እኮ ነኝ። እኔ የምልህ ፏ ፏ ምናምን እላለና ቅበላ እያላችሁ ግን ቲማቲም የምትቆርጡት ሳይሉን አይገሩም። ታዲያ እኮ ቲማቲም በቲማቲም መቀበል አይቻልም እንዴ? ይቻላል። ሰው ባለው ነው አብዬ ነው እኮ። ይቻላል። ምን እየተሰራ ነው ዛሬ? ማስተር ሼፍ ኢን ዘ ሃውስ። ምን እየሰሩ ደግሞ ዛሬ? ምን ይዘው ዛሬ ምን እየሰሩ ነው? ምን ይዘው መጡ? እንዴት ነው ፕሮግራማችንን ስናስተዋውቅ? የዛሬ ፕሮግራማችን ማለት ነው። የዛሬ ፕሮግራማችን ዛሬ ቅበላ። በቅበላ በዓል ደግሞ ዛሬ ቤታችንን ሞቅ ደመቅ እናደርጋለን። ምግብ እንሰራለን። አዎ ምግቡ ምን እንደሆነ ማስተር ሼፍ ይነግሩናል። አዎ ምግቡን አናውቀውም። እኛም ሰርፕራይዝ ልንደረግ ነው። ከምግቡ በኋላ ደግሞ የት እንሄዳለን? እነባቢ አያቴ ቤት እንሄዳለን። እነባቢ አያቴ ቤት ሄደን ዛሬ ቀበላን እነባቢ እና ማሚ ቤት እናሳልፋለን። አዎ እና ይኸውላችሁ ይሄ ምግብ ካሁን በፊት እንግዲህ ምናልባት ቲክታክ ላይ ብትከታተሉ ሰዎች ካላችሁ ፖስት አድርጌው ነበር ሰርቼ እና ባቢ አይቶ አዎ ይሄ ነገር ብሎ በጣም ደስ ብሎት ነበር። እና ባቢ ቆይ አንድ ቀን ሰርቼ አመጣልሃለሁ ብዬው ግን ጾም ሊገባብኝ ሆነ። ስለዚህ ዛሬ ይቀበላል ይዤለት ሊሄድ ነው። ባቢ በጣም ይወዳል እንደዚህ ፈረንጅ ነገር የመሰለ ምግብ። በጣም ይወዳል። ኢጣሊያን ሆነን እኮ ቢሻለው እኮ እንዴ። በዚህ አጋጣሚ ኢጣሊያን ግንዴ ኬት እንደመጣ ታወቀ ታውቃለህ። እና ባቢ በጣም ይወደዋል እንደዚህ አይነት ምግብ ብቻ ደስ ይለዋል ባቢና። ስለዚህ ለምን ዛሬ ጾም ሳይገባ ለሱ ይሽልራል ይደን ነገር ያው ጾም ይገባል። በዚህ አጋጣሚ እንኳን ለገና በዓል በሰላም አደረሳችሁ ሁላችሁንም። እና ይሄን እየሰራው ነው ማውራችሁ እንዲያየው ስለማላወራ ይቀርታል። እኛ ያለን አታስቢ። ሶ ምን አሰብን ዛሬ ይሄንን ለባቢ ሰርፕራይዝ እናደርገዋለን። ባህላዊም ደግሞ እንዲሆን ቁርጥ ደግሞ ይዘን እንሄዳለን። ግድ ነው ግድ አይደል? ባህላዊም ዘመናዊም ሁለቱንም ያማከለ ቆረጥ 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 ያስፈልጋል። ባቢና እኔ ደግሞ ቁርጥ ቤት እንሄዳለን። ቁርጥ እንላለን ደግሞ ቁርጥም ይወዳል ማሚ ቁርጥ ትወዳለች። የኛው ምግብ እንግዲህ ተወዷል ብዬ ተስፋ አደርጋለሁ። አሁን ወደ ምግቡ እንሄዳለን። ምግባ ምግባችን እንስራበት እንሄድበት እንብላበት እንላለን። ወደ ምግቡ እንሄዳለን። ከዚህ ነው ከመሄዳችን በፊት ይህም ቪዲዮ በጣም ይወዱ ስለሚመስል የቅበላ ፕሮግራም በነባቢ ቤት ድምቅ ፏ የሚልበት ስለሚሆን ምን ያርጉ? ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ።
ተጀመረ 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 ቤተሰቦቻችን እዚህ ጋር ኩንዶ አለ ኩንዶ ናጨው በግራ በኩል ሲገኝ ቅቤዋ ደግሞ እየተቃጠልኩ ነው ያለሽ ነው እዛ ጋር ያኛት ማሚቶ ቲማቲሟ እንደ ጠብስ ሊጠበሰች ነው። አይ እንደ ፒዛ ሲጋገር እንደ ፒዛ የሚያረጉት አይነት ሰልክ ላይ አይደል እንታገጠው። አዎ ኦኬ ሚኒ ፒዛ ነጫ እንሽጫው ኩንዶ እና ሰራን በፍሬዳጊ ፋሚሊ ስም ኮፒራይቱን ስለያዘን በኋላ በሰራችሁ ቁጥር ፍሬዳጊ ፋሚሊ ሜንሽን አርጉ። አራ ባባክ እኔ መጀመሪያው ሰው ነኝ። የኔ ኮፒራይት ነው። እኔ ላንቺ አስተማርኩት ማማን አልገባኝ ማለት ይሄ ባለቤቱ ነው እኮ መጨነቅ ያለበት። አሁን እዚህ ጋር ቀይ ሽንኩርትና ለቀቅ ተደርጎ የተፈተፈ ቲማቲም አለ። ዛሬ ነው ቲማቲም እኔ ቀበላችን በቲማቲም አበደ ነው ይያለው ለቲማቲም ነው የሚያቀው ይያለው። እዚህ ጋር ስፒናች አለ ግን ስፒናች ብቻ ነው የለበትም ቆስጣም ይቻላል። ኦኬ ስፒናች ጣም ቆደስ ትላለች። አኔ ስፒናች ስላገኘው ያማማ የምሉ ስፒናች ስለምትወድ ስፒናች ስለምገዛ ነው እንጂ ስላለኝ አሁን ባጋጣሚ ቤት ስላለ ነው እንጂ ቆስጣ ከግዴም ቆርጬ በቆስጣ ይሰራል። ኦኬ ታዲያ ጎመን ነገር እንደ ነው ግሪን ነገር ይሁን ነው? አዎ ቆስጣ ወይም ደግሞ ስፒናች ሲሆን ይጣፍጣል ይበላል ያጣፍጣል። ያ ይሄ ካቦ የታጠበ ስፒናች ነው። ስፒናች እዚህ ላይ ጨምራለሁ እንቁላል ማታ ይደረጋል እንቁላሎቹ። ኩንዶማ በቃ ሁሉም ቦታ ነው ያለችው። በዚህ አውጋጣሚ ቲማቲማችን ሳሳያችሁ እየጠበሰች ነው። ቺዝ ቱና ገብቷል። ላይ እንደዚህ እንደውሰው አለ እየጠና አድርጓለን። እንደዚህ spinach with tomato by the way እንደዚህ ጥሬውንም ይበላል እኮ። ዛሬ ማውል እንሰራም ጥሬ እንዳይሰጠን ብቻ ጸባይ ታይቶ ሲያዩት እራሱ ያምራል። እንደዚህ እንሰራለት ነው እንዴ? ጥሬ ሆነ እንጂ እንቁላሉ አረጋለ ካንተ አዲስ ግኝት ነው ላለው በከዛ በኮፒራይት ማየዝ እኮ ነው። ምንም እኮ ችግር የለም። ቲማቲሞቹ ደርሰዋል። ደርሰው ነበር ምን አጋለው እንደገና ሻወር ቤት አደገኛ አሰራሩ አደገኛ ጣሙም አደገኛ ነው። እቺን እንግዲህ እስከተበስልልን ቀስ ባለታ እንጠብቃታለን። ደንደን then itay now so use na yo sti itay ay you dizi bam den da kafata go wow ari fandeya mamito in the house alaka tanakaka chi nezichu ya rabat እዛ እንደዚህ እቺ ደግሞ ለቆርጥ ነበርች። እንደዚህ እናረጋትና ግት ታርገን እንደዚህ ቻርገን ለባህላዊ መንገድ ዘን ጉዟችንን ልንጀምር ነው። አሁን እንውጣ። ይህን ቪዲዮ በጣም የምትወዱት ይመስለናል። እንደምታዩን ሽክ ብለናል። ይህ ፕሮግራማችን በጣም የምትወዱት ይመስለናል። ይህ ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አብራችሁን ተከተሉ ነባቢ ቤት እንገናኝ። እንዴት ይደረግ ማሚ ካልተነቀረ እንዴት አደረገዋለሽ? እንዴት ላርግሽ? ታንኪ በጣም ምንድን ነው? ጾም መያዣችን ጾም ቤት
እኔም ባየ ላይ ሰላም ብያቸዋለሁ። እሺ ብለናልኛ እንዴ ነው ሽመልሳም ተራው ነው እንዴ ነው ኮሎሽ ነው ላይ ምንም ምንም ሰርፕራይዙ እሱ አይደለም እኮ ይሄ ስጋው ምናምን እናንተ ለምትበሉት ነው ዋናው ሰርፕራይዝ። ዋይ ዋናው ሰርፕራይዝ እሱ ነው ብዬ ነው። አቶ ከበደችን ታስታውሳታለህ? ባለፈው ቪዲዮ ላይ አይተዋት እጅ ሳይበላት እንዳያዝብኝ ብዬ ነው። አዎ ቪዲዮ ላይ አይተዋት አመጣላለሁ ብዬው ነበር። ካላት እኮ ምን ታይቻለሁ በእዚህ ምን አትመጣም ለያንዳንዱ ነው። አሁን ለዛ አዜል ስራ አዋዜ ግን ስሪ ያንቻዋዜ በጣም አስፈልጋለሁ። ለነገቱ እኮ ሁላችንም በጥሩ መንፈስ በጥሩ እንደው አዲሶን እኮ ተገኘ ነው። እኔ ለምሳሌ በእውነት እየተነበረ ፈጣሪ በምን ለማመስገን አላየቀባኝ ነው ታምናለህ። ሁሉም ሳይጓደለው ዳንኤል ይመስገን ጾለ ማርያም ከና ዳንኤል ይመስገን ኢየሱስ ተባረከ ነው ስለሰጣችሁ አይደለም እነሱ ማለለም እግዚአብሔር የመዳንኤልም እነሱ የመዳንኤል ማንንም አይደለም። ወጣት ወጣት ሆኗል ለማንኛውም አሁን እኔስ ምን ይወጣኛል እንዴት ያለን አንቺ ማውረድ ወጣት አንቺ ሁሌም ወጣት ነሽ በፍሬ ሲገርመኝ ወዳንተ ተገለበጠ እንዴት አዲያስ እኮ ይሁን በፍሬሽ ገርመኝ ባቢ ላይ መለጠፍ አረረረረ ቅናት ታይቷል። ከበደቸው ቅናት ታይቷል። ወይዘሮ ማዛጋ ቅናት ታይቷል። አንቺ ሁሌም ወጣት ስለሆንሽ እሱ አርጅቷል ብለን ነበር ባለፈው። አሁን እሱ ወጣትነት ተጋባበት። በዛ ላይ ባቢ ለባስ በግድ ነው የሚለብሰው። አይፎክር ይፎክር የበረከቱ እሺ ተጋባሰ እሺ በረከቱ እንደውል ዘንድ መሆን ይገርመኛል። በረከቱን አንሳችሁ አሜን። የሰው ፍቅር አንሳችሁ አይደለም አሜን። ለሰዎች ፍቅር በምግብ በማሚያ ማለትና በጣም በየራሱ በታብራችሁ ቆስ በዚህ ማላችሁ እንታችሁ መታደርኩ ለሷ ተምራችሁ አሳችሁን ተደግላችሁ እሱ በታሪካ ላይ ሰጣ የሚሰጣ አምላክ ነው። የሚነሳም አይደለም። ለዚህቹ በረከት እንዳገኛችሁ ሌላ ሌላም ሌላም እሱ የሚሰጠው ነው ያቀርብ ልጆች አይደለም። ጌታ እሱ እንደዋጀ መማራችሁን በተለይ አይኑ ያረጋችሁን ነገር ይስጠባችሁ። አሜን አሜን። አሁን ተመልካቾቻችን የኔ ነው የቀበለ ነው ጸጉር ገባ ያለው ሲለካካ የማን ነው የገባው? የኔ ቢገባም እኮ ከድቢያ ጋር እኮ ሰርቼበት ነው እኮ ነው ገና ነው ሰርቼበት ነው ሰርቼበት እኔ ሳትንከባከኝ ብለህ ስሞት አቀርበ ነው። እሱን ይዛለች እሷ ነው ዛሬ ነው ባቢ ነው መከሳለች። እንግዲህ ምናልባት ምን ጎደለብኝ ማለት ነው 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 ነው
አቶ ከበረ ጠላ አይጠጡም? በጣሪያም ምግብ ላይ አብረው አይሄድም? ምን ቦታ አብረው ቤት አይደለም? ምን ቦታው ተስተሻለችን ሳይዝ ወዳታለሁ እዛጃት ማለት ሰጠው እኔ መድኃኒዓለም ይሄን ሰጠው ነበርክሽ ያው ማማሪያም ሰጠው እኔ ገዛለሁ ማማ ይሄ እኔ ነው ሰጠው እኮ በቃ ሰጠው ካበልሽ እሺ ነው ተገረኝ ግን እገዛለሁ እኔ ማርያም እንት እኮ ነው አይ እንኳንም ወደሻት ማርያም የማሜ የማሜ እኔ አይደለም ከማሜ ተውሽ ነበር ባለሽ ስትመጣ እንጀራ ማቅረብ ያዳቦ ማቅረብ አዎ ተወራለች ጃክ ዳንኤል ማን ነው ትዝ የሚለው እናንተ እኔ ማን ትዝ ይላል ጃክ ዳንኤል ትዝ ነቻ ትዝ ትዝ ነቻ ትዝ በዚህ አጋጣሚ ዳንኤል ነው ልጅ የሚለው አዎ በጣም ነው የምትወደው ይሄንን ብዙ ሰው ያደንቀዋል ያጎታችን ስም ነው አንቺ ጠላሽኝ ዘቻን ድራፍቴን ይያዛል እሺ ለማ እኔ ኮስ ከልጣው ወብዬ ያው ወስኪ ተከፈታለ ቢያንስ ያችን እንጨርሳት መጀመሪያ አንተ ነው ወብዬ አትንሽ አዘከበረን ለማጣጣት ያክል ብቻ በቃ ለመጨረሻ አብረን ቆል ምን ተጣን ያው አጣጣም ነው በደል ተጣለ ባው እንጣጣር ቆል ነው ሆከር ነው ይታለ አይደለም ይውቶልዬ ተቀምሰ ሰላም ካፈልክ ደሞ ይሄው ይከፈታል አይ የሱፉ ገራው ገርሞኝ ነው ማሚ ይሄ በእንቁላል በመዳንበት እንደምበላ ሌላ ሳምቢ ይመጣል አላላላ ቸርስ ተብለቁ ታይባል ወሮዳ ወሮዳ ተደም እንደስቲ ወሮዳ ያው በስንት አመት ያንተ ለማስሰል ቀምስል ወሮዳን ጭለታ ትንሽ እሺ እሺ ገርሞኛል እኔ ግን አሁን ዛሬ ባለውስኪ ሞሉ ማለት ስንቴ ቆ ተቀጠቀኝ ለማሰት ነው እንጂ መጥጣት አልፈልግ ነበር አንቺ ለሌላ አንቺ ደግሞ ሌላ ሳይነሽ እዚህ ነው አቆጥተ ነው ሶይ ይሄኛው ሳይ ጀነሽ ሶንስ ላይ ይጣበስ እንዴት ነው ስጋው? ባቢ የትኛው ወጥ? ምርጥ በጣም ቆንጆ ምርጥ ነው ባቢ በቃ በቃ በጣም ከዛኛው ስከማሚ ያው ወይዘሮ ማዛ አራ አመለጠሽ ሸመሸሙት እኮ ልንጨርሰው ነው ሸመሸሙት ነይ ቁጭ በይ ልንጨርሰው ነው ማሚ እኛ የበይ ተመልካች ነን እኛ ምርጥ ቆንጆ ተርሞሶ ወደዛ አድርጎ ማለት ያው የበይ ተመልካች ነን እኛ ቶንዲ እንግዲህ አም ሶሪ እኔ ካሜራማንና የበይ ተመልካቾኛለሁ ምንም ማረጋጭ አንተ ቆይ ያማሩ ነው ያሉት ከበሬ ሙት ይያሉ ይማሩ ተመልካቾቻችን ከበሬ ያምሮባቸው ፍሬላ መረጭ ከጥራው ቤተሰቦች ደግሞ ቀጠሉ እኔማ ብሬ የሆነ ጊዜ እንደውም ተጠይቂያለሁ እኮ ከበሬ የት ወንድ አባት ነው ወይስ የፍሬ አባት ነው ተንታጡባቸው አዎ ከበሬ ሙት ይያለች እንትም ነው የዋናቸው ያላወቀ ከፍ ከፍ የዋጡ ከፍለት ይቷንዲ አይታላ ኮሚን ዋቢ በጣም ያጓ ነው ማላማ ሰለቸኝና ተውኩት ሳገላበጡ ዩቲዩቡ
ባቢ በጣም መልካም ሰው ነው። እግዚአብሔር መልካም ነው። አይ በጣም በጣም በእግሬ ሄድኩ በእግሬ ተመለስኩ ከሆስፒታሉ ላይ። አይ በጣም ታጥኖ ጆርማ በዚህ እድሜ ራሱ ኦፕራሲዮን ሆኖ እንደዚህ በእግሬ 3 ቀን አለች ሆስፒታል የተኛው ነው ብዬ አንድ አልገብቼ ነው ታገባው። አረ 3 ቀን ታገባው በበነጋው ኦፕሬሽን ኩና አደረኩ። አዎ በሚቀጥለው መጣ እነሱ ነው አንድ ቀን አንድ ቀን ተሳጀን መጣ ጥብስ መጣለ። ማሚቶ ማ ጥብስ is ready አይደለም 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 በቃ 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 እባክሽ ቁጭ በይ ተይ ወጣሽ። የድሮ አባቶች እንደዚህ ናቸው። አይ ጓዳቸው ዳካዱ ኮነሱ እኛ እኔ አሁን ምን ተነሱ አሁን ነው እንጂ እኔ አንድ ሰከንድ ላይ ነው እኮ አሁን ቶንዴ ቢሆን ግን ደውልና ፍሬ ጓደኞቼ ይመጡ ነው ለመቼ ልጠራቸው ነው ለዛውም ዛሬ ይሄንም ታደርጋለህ ለመቼ ልጠራቸው እሱ ትክክል ነው ለሚለው እሱ ትክክል ነው። አንተ ደግሞ ከመንገድ ላይ ሶስት ካዲ ይዘት መጣና አፈት ይደረፍ ማሚ ላይ ነው ደግሞ ሱክቻ ነው እሳር ነው የማስተውሰው ጎረቤት ለክሱ ነው አላል አይደል ለከስተኛ ሰው ይመጣል እናው ከፕሮግራም ከመጡ ያድራሉ ነው ከዚህ ማለት ለሰማችሁ አንደጋን ታሉ ሴቦ ቤቷ ላይ በቃችሁ ይችላል ብሎ ለክሶ ቤት ይዞ መጣው አንድ ቀን እዚህ ለኛ ቤት ውስጥ ተቃጠለ። ከዛስ አደረው አደረው ምን ትግራሪ እናጠፋ ይለኛል ወለ ቤት ምን ለማታል ተበላ ተጠጣ እንግዲህ አሁን ጨርሰናል ጥሩ ጊዜ ነበር እነተም ቆጣነ ጊዜ አስጣቸው አንደና አኛው በኛው ለማረከኝ እኔ ነው ነው ለማከብኝ ከብዬ ከብዬ ሙርላቸው እኔ እየታሰረ አባቴ ይሞት ኖርንደ እኔ ከብዬ የሚያስታውሰው እኮ ሳትኖር ነው አባቴ እንዲያለም ያበላካይተ ወደ ሞልቶ እነሱ ከረሳም ዋጋ የለም። አይ ቸርስ ቸርስ ለዚህ ንግግር ቸርስ ማሚስ አላሽ ምን ደይ ቸርስ ቆይ ነው ቸኳም ቸልም ኦኬ እኔ ወላ ለመጀመሪያ ራሱ የሚመረቀበት ይበል ቸርስና ኑሪልኛ እንጂ ምትወኛ አባቴ ስለድና በረከት ማግኘት እንደከበደ ከበየ ኑሪልኝ ኑሪልኝ አሜን ሰብስበና ማጨምት ከተላንተ ማናለ ደዋለና ምን ነው ድሮ እንደዚህ አሮክ ምንድነው ምን ስለሆነ ነው እንደከበደ ያበዛ አይ እንዴ ደግሞ ካንተው ዘይማሩ ወነተነ እዚህ ደርሳልና ካንተ ብዙ ነገር በእግዚአብሔር በሰው በመንም ህልና በሱ የተዋቀረ ስለሆነ አከብ አካዳን ያሳምርልህ አሜን እስተክራንሳ አይ የነበረውና አንተ ነገር አንተ ወደኋላ አታርገው እና ባለጀም ጥሩ ነች እሷም ቢሆን እሷን ለጥሩ ሰዓታ ሰላም ተባረክልህ። አይ ግን ማን ነው ካንተና ከማሚ በጣም ደግ ማክ በጣም ደግ ማን ነው እንዴ ከፔ መሰለ ደግ ለከት ይገኛል። እሺ ባቢ ካንተና ከሷ በጣም ቆንጆ ማን ነው እንዴ ከፔ ያን እኮ ከፔ ለማርክ ነው እኔ ያን ከቤት ያለሽ እኔን እኮ በእውነት እኔ ጌሙን ለምን አላንጀምር ጌሙ ጀመር ነው እዚህ ጋር ጌሙ ጀመር ጥሩ መሰለኝ አሁን ከማሚና ከባቢ ሲጥሩ ጥያቄ ያው ጀመርሽ እኮ በጣም ጥሩ ስለዚህ ጌሙ ጀመር እዚህ ጀመር ዳኛ ክብር ዳኛ ይቀጥል። እሺ ይሄን ቪዲዮ ደራችሁ ተመስላናል ለማንኛውም ግን ዛሬ ጌም አለ ማሚያ ያተና ባቢ ያቴ ለናው በዳደራቸው ነው ዛሬ ዋው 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 ያሸነፈ ሰው ሽልማት አለው ሽልማት አለው በጣም ትልቅ ሽልማት እና ማፈር አይቻለው ከጌሙ ይወጣል።
ስለዚህ ትልቅ ሽልማት አለው። ጥያቄ ከመጀመር ማን ይጠይቅ? ጥያቄው ጀምር እንጂ ግን ጀምር። በጣም ጥሩ። እሺ ከሁለቱ ማን ይጀምር? ማን ይጠይቅ? ቁጥር ይያዝ። በታላቅ በታላቅ ይሁን። ከባቢ ጀምር። በስምምነት ባቢ ካንተ ሊጀምር ነው። በታላቅ አለች። ቻላቅ ተሰራ ብለሽ ማለት ነው። ታላቅ አንተ ነህ እንዴ? ቆሶ ነበር እንትመስል እማ ምብቴን መጥፈፍ ነው። አረ ነው ነው። እሺ ባቢ የማሚ የወገብ ቁጥሯ ስንት ነው? መገመት ይችላል? መገመት ይችላል። ከጠፋማ መገመት ነው። ሌላ ማለት የለውም። ይችላል ገመት። በሜትር ነው። በሴንቲሜትር ነው። በሜትር ነው። ለኛ በኪሎ ሜትር ማርገው። በምን ማርገው? እኔ ራሴ መመለስ አልችልም። አንቺ ማለት ነው። እውነተኛው ነው የምትናገረው። አርባ ሁለት ሳንቲም። ቁጥሬ 98። አዎ ተበልታል። አሁንም ትሩ ማ 28 ነበረች። አይ አሁን ድንገት ከበደ። አሁን ነው 8 ቁጥር እንደሆነች እናቃለን እኮ። በሱ አስተባስ ነው የሚሆነው ማለት ነው። አይሆንም አንድ ሜትር እናሽ ግዴ አልታና። ስለዚህ እንትን ይያስካን ማርክ ይያስካን። እኔ ይቻሉ 0 ለዚህ 0 ዝሩ ለኔ። ቆይ ገና ሰው ያልመለሰ ነው። እሺ ባቢ 0 ባቢ በጣም የሚወደው ከለር ምንድን ነው? የልብስ ብሉ ብላክ። ብሉ ብላክ ነው የምትወደው የልብስ ከለር? በጣም የምትወደው ፌቨራይት በልብስ ነው? በልብስ ልብስ የምትወደው የልብስ ቀለም አንተ ስትለብሰው ደስ የሚለው? ሀሳብ አያስፈልግም እኮ አንተ ከበደ። እኔ ጊዜ ካኪ ነው የምለብሰው። ምን ካኪ ከለር ነው ማለት ነው የምትወደው? የካኪ ከለር ነው የምትወደው? አላወቀሽም አንቺ። ኤክስ 0-0 ናቸው። ሰፊ ያለው በጣም የማሚ ጫማ ቁጥር ስንት ነው? ተከበደችው እሷ እግዚኦ ማሚ ማማዬ የጫማ ቁጥር ስንት ነው? የአንቺ ጫማ ቁጥር ስንት ነው? 31 ማማ የኔ ስንት ነው? ይሄ ጥያቄው ለወይዘሮ ማዛ ነው። የከበደን ጫማ ቁጥር ማንች የምትናገሪው? 41 አየ ጫማ ማን እንደሚገዛ እዚህ ቤት ታወቀ። ስንት ነው ዋብዬ የምታደርገው ጫማ ቁጥር? አሁንማ 40 ትጠቦኝ 42 41 41 ነው የምናውቀው። ወይዘሮ ማዛ ራይት አግኝታለች። አሁን የባቢ ተራ ነው። በጣም ጥሩ። ማሚ በጣም የምትወደው የምግብ አይነት? በጣም ደስ ብሏት የምትበላው የምግብ አይነት? አይ ክትፎ ትወዳለች። አልተሳሳትም፣ ግን ከቁርጥ አይበልጥም። ስለዚህ ያው ኤክስ ነዋ። ታዲያ ቁርጥ ነው የሚበልጠው አለች። ቁርጥ ነው የሚበልጠው አይደለም? ከክትፎ ቁርጥ ይበልጣል። ይሄ ምን ያሳያል? እኔ ግን ማቀ የነበረው ገል ፍሬንድ ቦይ ፍሬንድ እያላችሁ ክትፎ ስትጋብዛት እያደነቀች ነበር። አሁን ዛሬ ክዳለች ማለት ነው? ክዳለች። ግደለም እኔ ደግሞ ስጋ ቁርጥ ሲሆን የምትወደው ጮማ የሆነ ትወዳለች ስጋ። እሱን አይቼ ነው በዚያ ነው እንጂ ክትፎ ማ ደግሞ ወደ ቁርጦ ሄዳለች። እሷ ወደ ቁርጦ ሄዳለች። እሽሮች ባቢ በጣም የሚያዝናናው ነገር ምንድን ነው? ቀልድ፣ ጨዋታ፣ ፌዝ የሚያዝናኛ ነገር እንዲዙ ብተሰብቻቻ ማለት እንደ በቃ ጭንቅንቅ ያለ ነገር አልወድም። በቃ ምንም ይሁን ምንም ብቻ ማድረግ እንደ ጨዋታ እንደሆነ በፍጹም ስናገር ቁም ነገር ከበደ እዚያው ቀዱ ውስጥ ጨምራለሁ እንጂ ከበደ ቁም ነገር በፍርጥም አድርጋ አልናገርም። በዛው መካ ውስጡ ነው ሸሩ። ስለዚህ ቤት ነች መመልሰዋለች። ሸሚዝ
ሰጨን ጁኒ ባርካው ታላላ እሺ የወይዘሮ ማዛ ሆቢ ምንድነው? ሆቢ ማለት በትርፍ ጊዜዋ የምትሰራቸው ስራዎች የሚያስደስታት ነገር ምንድነው? በቃ ቤቷ ማሰናገር ነው። በቃ ማን ቤቷ እንዲወርቅባት አትፈልግም። ወዝ ቤት ትገባለች ምትላለች። በቃ አንተ ቁጭ ብሎ በቃ ቤቷ ንጹህ ሆኖ እንዲፈልግ ትፈልጋለች። እንደሱ ያለ ማኔጅመንት ላይ ነች ሆቢዋ። ቁጭ ብሎ እንደው ታበላች ብለ ቀስብራለሁ እንዴ ስካለታው ሰው በብርጹ ከስም አለበት ይሄ። አረ ማሚስ ታዲያ ተመልሶታል? ተመሳይ ትክክል መልሷል። ወይዘሮ ማዛም ተመሳይ ጥያቄ ያተከበደ ሆቢ ምንድነው? ወይ ስቱል ሆቢ ሶፋ ላይ ይተኛል። አይሽ ለምን ልጅን ያያል? ሶፋ ላይ ተኝቶ ቲቪ ማየት እሱ ዘመን አጣሽ ነው። እና አንድ ነገር ዘመን አጣሽ ነው። ሰው አልናገርም በቃ ሆቢ ሶስት ነገር ከድሮስ ቆይ አሁን የድሮ ያው ዘመን የድሮ አሁን ስራ ብሎ ምናምን ይመጣና ከስራ መልስ ምንድን ነበር የሚያደርግ? የድሮ ሆቢ ደግሞ መቆፈር ግቢ እሱም ሆም ማኔጅመንት ነው። አንቺ ቤቱን ብሶቹ እሱ ነበር። አዎ ያ ግቢውን ማሳመር ኮፋሮ ማኛ ለብርሷል ኮፋሮ ደርሷል ግፉ ደርሷል። ይዞም ያናገረ ጥላቴ ነው። እና እኔ ግን የሚመስለኝ መጻፍ ነበር። መጻፍ ማንበብ ነው። መቆፈርና መጻፍ በፊት ነበር። አሁን ቴሌቪዥንና አይኔም ተስለደከመ። እዚህ ያነበብ በጽምር ነው ምለ በቃ በግድ መጻፍማ የመጻፍ ታሪክማ እኛን እናገር ያደግን ሰዎች ጥናት እና ተናድሮ ለይት ነው ስንባል ነበር። ወደረም ግዳጅም ማለት ነው። ከዛ እንቅልፍ ያዳፋን እዚህ እንመጣለን። ያን ተለቅ ያለ ልምጃት የሚባል መጽሐፍ አለ እንደሚያክል እሱን ዘቁጭ ይላል እዛ ጋር ወይ እናነበው እንቅልፍ እየደፋን ነው ወይ አንተኛ እሱ ይጠብቃል። ከሁለት ተከሰል ማለት ነው። ሁለት ቦታ ኪሳራ ማለት ነው። እና የመጽሐፍ ሆቢ ማንበብ በቁጥር አንድ ነው። ትጠላለች ማንበብ ነበር ድሮ። ቁፋሮማ ደርሷል። ትጠላለች እኮ እሷ እንደዚህ ምናምን ወይ ምሳ ወይ እንደዚህ ዶሳ ምናምን እንትን ካለ እሺ እሺ በኋላ ዝናይ ድሮማ መጽሐፍ ቀድቻለሁ ይሁ ስታነቢ የሚቀጥለውን ታሪክ ፈልጓለሁ። እንደዚህ እንደምስልን እግርስ ጀምሮ እግርስ ከዚያ በኋላ ስምን ቅርጽ ይመጣዋል እንደ እያልኩ በቃ አለቀ። ቁፋሮም ደግሞ ወይዘሮ ማዛ ትናገር ቆይ እኔ እሱንማ ምሳ ደርሶ ከጀመርኩ ሳቸው ይቻላል። የቁፋሮም ደሱ አይደል እኔ ማስታወሰው እንደዚህ ሱፍ ለብሰው ይወጡ ሰርግ ይወጡ ግቢ ሲሆን ነገር አርጎ ብሎ ሳይሰራ ከጠበቀው እንደዚህ ለብሶ ይወጣ ሱፍ ከነሱፉ ጭቃ ውስጥ ገብቶ ቆፍሮ እንደገና ልብስ ቀይሮ ይወጣል። በጣም የሚገርም የሚያናድድ ባህሪ ማለት ነው። ሪኑ እንደገና ደግሞ ያን ልብስ ማጥበ እኔ ነኝ እንግዲህ አስቢ። እሱ በረንዳ ጥሎት ሌላ ቀይሮ ይወጣል። ሰዓቱም ራሱ ስለዚህ አሁን በውጤታችሁ መሰረት ወጣችሁ ማንዳንዳችኋል። እሺ ከበደ የሚወደው ምግብ ምንድነው? ሽሮ በቅቤ። ሽሮ በቅቤ ነው። እኔም ሽሮ እኮ ነው በአንደኝነት ምርጥ። በነገር ከበደነት እኔ በጣም በሽሮ የቅቤ ሽሮ ጎኑ አይ እና ደግሞ ሽሮ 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 መሰረት ነው። ትክትክ ያለች ጭቅጭቅ የምትለው ያስፈልጋል። አንቺ ማንች እንጂ እንደምትሸነፊም አታዝኝ። አቶ ከበደ አይቼው የሚያናደው ነገር ምንድን ነው? ምን ማናደደዋል? ምራጭ ነው የተባልኩ መሰው አይደለም። ጠይቀው ቢገባህም ባይገባህም ሳይጣላ ሳይናደድ አይመልስም። ከዛ ይረጋገር በሰከን ውስጥ ይህ ምንም አንድ እና አንድ ሁለት። ስለዚህ መልሱ የሚያናደው ምንድን ነው? ሁሉም ነው። ኤቭሪቲንግ ተስማማለህ? አስረዳ ግን ችንሽሙን ጊዜ ግን እየበላን አይደለም። በነገራችን እችን መልስናጠግብንነውጠገብንሰው ዝም ብሎ ሁሉም አይናደደም። ስም አንድ ጥሩ ነገር ይኖራል ማሉ ላይ እንደሱ አይደለም። ያው ከብዙ ነገሮች ያናደዋል ተብሏል። ያው ተመልሷል መልሱ። ግን ለማብራሪያ ለመጠየቅ ያለ እኔም ስለማወቅ ማለት ነው። ከሚያናድድ ነገሮች ውስጥ ትልቁን ድርሻ የሚወስደው የትኛው ነው? እኔ ሁሉም እነዚህ ያናዱኛል፣ ግን ይሄኛው የበለጠ ያናደኛል። በስ የሚያደገዘ ሞከፍ እናስቃለው እንዴ በደንብ አለ።
አሁን ለይ ጥያቄ ለኔ ለኔ መልስ ቃል ቃል መልሳለኝ ግን ራሱን ይመልስ ፈልጌ ነው እኔ ይመልስና እኔ ራሴን ልመልስ አዎ እኔ ስለማቀወል እኔ ውሸታም ስትሆን ተሰለኝ በቃ ግልጽ እኮ መልስ እኔ እኮ ነው መልሱ እኔ ውሸት ከመናገር ነው ተሸለኛል ምክንያቱም ከሚዋሽ ሰው ጋርማ አልደባደቡልኝ ይችላል አቢ ጠዋት እንደተነሳ የሚያደርጋቸው ሶስት ነገሮች ከእንቅልፉ እንደተነሳ የሚያደርጋቸው ሶስት ነገሮች መሳሳት የለም ሶስት የመጀመሪያ ሶስት ነገሮች ነው ታረጋ ከካልጋው ላይ ጉሩን ወደ ላይ ያወጣል እሺ ለከክምላው ላይ የተሰጠው ስፖርት አለ እጅን ይዘረጋል አይላል እንሺ ምን አይ ዝም በልስ ግሎ ድረስ እንሺ ስራ ላይ ነኝ ስፖርት ላይ ይችላል እንሺ ከዛ ሁለተኛ ስፖርት ይመስለኛል ከዛ ከዛ ቀስ ብሎ በስ እንደካል ጋር እንደዚህ ቀስ ብለ ዙር ተብሏል እሱን ይዞርና ጫማውን ያደርግና አሁን አንድ ነገር አንድ ስፖርት ሰራ ሻወር ቤት ሄደ ሻወር ቤት ይገባል ቀጥሎ ሁለት ሶስት ሶስተኛ ይቀርሻ የሚያደርገው ልብስማ ያው እሺ ልብሱን እንደለበሰ ነው በብያማ ነው ስፖርት ይሰራ ልብሳው ስፖርት ይሰራ ሻወር ቤት ሄደ ከዛ በኋላ ሶስተኛ ምን ያደርጋል ሙቅ ውሃ ይጠጣል ይሰጣዋለሁ ሽባብስ ምታረጋቸው ሶስት ነገር ነው መስጠት ስልጣን አለ አሁን ነው ድሮ አሁን አሁን ነው አስ ፕሬዘንት ጧት እንትን ይሄን ከፍታለሁ ከዛ ጸሎት ይተዳለው ሶስት አራተኛው ደግሞ ፀሐይ ዛውጭ ሞቃለው ሶስቱን ነው የፈለኩት በቃ ሶስት ስለዚህ ማሚ ኤክስ ነች ማለት አንድ ላይ መለሰች አንድ ላይ መለሰች ስፖርቱን ነው የመለሰችው ማሚ ጠዋት ተነስተ እንታደርጋቸው ሶስት ነገሮች ጠዋት ልክ ካልጋው እንደተነሳች እንታረጋቸው እንደተነሳች ቁጭ ትልና ትቆይና አጀማሽን ትይት ተዳለች ከዛ በኋላ ቁጭ ተተተተና እንደ መጻፍ አላት እሺ እሱን ትደቅማለች ትጸልያለች አንድ ከሽንት ቤት ማለት ትጸልያለች አዎ ሽንት ቤት ዳር ትጸልያለች እሺ ከዛ ባቢን ዝበል ይሄ ሲከፍት ማለት ነው ከዛ ደግሞ ይሄ ቃል ተኛው እንትና ማለት አስተውሰች የቆሻሻ የሚወስዱበት ቀን አለ ለሌ ተነሳና በሩን ትከፍታለች በሮቹን ትከፍታለች ትከፍታለች ለት ተባለ ተመልሳ እዛው ተኛለች ከዛ በኋላ ሁለት ነው የተናገርከው አንተ ጸልያለች በር ትከፍታለች አይደለም ሶስት ተናገራለች ሶስት አረ ቆይ አረ ለምን ይናገራል አይክስ መስጠት መጥሽ ቆሎ መጥሽ ነው ቆሎ ከዛ መስደረ ከዛ በኋላማ እኔን ቆሰለ ለላም እንትስ ቆርስ ነው ያንተ ቆስ አይ ሁሉንም ጥሩ ተናግሯል አይ ጥሩ ምናም የለም አንቺም ታሪክ ተናግሯል ሙቆሃ መጠጣቴ ይመስላል እሱ ስሰጠው ለኔ ራሳ ሁሉንም እንጠጣ ስለዚህ ባዝሩም ትገበያለሽ ጸሎት አደርጋለሽ ቆሻሻም ብለ ሶስት ባቢ መልሶታል እንዳለ ሶስት ካምሱ ሶስት ተሰጥቷል ባቢ መልሷል ባቢ የት ነበርሽ ሳቀች የለም ተናድጃለሁ ሳቅ ሌላ የት ተኝተሽ ነው እናትሽ ገምታለች ታቂያለሽ እናትሽ ተኝተው ነው አለች ያን ሰዓት ወደ 12 ሰዓት ነው ብላኝ ነበር ጌም አጫወቱን ጥያቄ በጥያቄ ቀለጥ ብሏል እንግዲህ ታየዋለሽ እንደገና ጾም ያጃ የመጨረሻውን መጣን በላን ጠጣንና ገበታው ተነስቶ ነው እንደምታዩ ነው ጥያቄው ምን ነበር መሰለሽ አሁን እኛ ለምሳሌ ማማ ምን ጠየቀች መሰለሽ ማሚን ስታገኛት የስንት አመት ነበረች የስንት አመት ወጣት ነበረች አለችው ስታገባ ለክ እንደዚህ አይነት ያያቂ እንዴት ምትፈልጊው ባቢን ትጠይቂዋለሽ ስለማሚ
ማሚን ደግሞ ስለ ባቢ ትጠይቂያታለሽ አንዳንድ ጥያቄ። ያንቺ ወሳኝ ነው። በቃ የመጨረሻ መዝጊያ ነው ያንቺ ጥያቄ። እኔ አሸንፍ ያለው በነገር እስካሁን በጥያቄ ወስ አሸንፍሩም አንዳለን ደግሞ ሽልማት አለ ያሸነፈ ሰው። ሽልማቱ ደግሞ ቀላል አይመስልሽ? እዚህ ከሽከሽ አይደለም ያው ቆይ መስሎ ያለ ታይ ይደየታ ወይስ ማለት ነው ያለ ሹናችን ልብሽ የፈለገው መረጃ ይሄን እንት ያየንን ግን ቅርበት ደግሞ ታቃለሽ ያንን ሁሉ ሚዛኑስ አስገብዩ ሙስና ምናምን አይቻለሁ ሙስና የለም ግን ፈለማንኛው ማንም ነው ያው ታወቃሉ ሚሮ ለማወቅ ነው እንግዲህ ምን ያህል ባቢ ያቃታል ማሚ ምን ያህል ታቀዋለሽ ባቢ ነው ጥያቄው የድሮም ይሆን ይችላል የድሮም ይሆናል በቃ በእና በልጆች ላይ ያለው ተጽኖም እሷም ያንቺ ያላቸው ተጽኖ ያን ሁሉ ብዙ ነገር መንገድ እንደደረሰሻለሁ። እኔ ለእናንተ ያደረኩትን ልፋት ሁሉ ያሳም እንደዚያ ሁሉ በጣም መለያውን እንግዲህ በበኩር ልጃቸው እኔ ከኔ ሳይድ ማንም ስለሌለኝ መቼም ያው ወደ ኋላ ተመለስ ታሪክ መመንዘር መቻል አለብሽ። አይጭነቅሽ ያው ለእኔ እንደምታደርጊያለሽ ግን አይጭነቅሽ ምን ችግር አለ? ደግነቱ ምንም መጠን ስላልቀመሽ ህሊናሽን በንጹህ ልቦና እንደምትሰራ አራ በከብራቸው ድንስ ታታስብበት ተዋት እንዴ ራሽ ኮኖ መቼም ዞርባል ኮያለ በሰርግ ጊዜ የነበሩትን ያንተን ወንድ ሚዜዎች እና ማናቸው ስንት ናቸው ዘርዝሪ። አንደኛ ሚዜ ዳንኤል ተገኑ እንደ እውነት ገላው ታቦሯሚ ይባላሉ። ሶስት ናቸው ሰቶ ከበደ ሚዜ ብቻ ይተባሉ። በቃ ሚዜ ነው ማለት ነው። ሶስት ናቸው ታቦር እንደ እውነት ዳንኤል ብርሃኑ ሞቷል። እሺ ፕሮፌሰር አስራት እሺ ሶስት እና ደግሞ ማን ነበር እንደምረሳው እሺ በጣም አሪፍ ነው ጥያቄው። በቃ አይ አረድኩ መልሱን ለዳኞች መተው ነው። አይ ብዙ አመት ስለሆነ ዘውዴ ሚዜ አልነበረም? ዘውዴ ሚዜ ነበር ወይ? አዎ ዘውዴ አዎ። እሱም አልመለሰም። አይ እሱ ስንት ሚዜ ነበረ? አራት አራት ናቸው። አራት ሚዜዎች ናቸው። ስለዚህ ማሚ ዜሮ። ቶንዴና ሚቲ ምን ወር ነው የተወለዱት? ወሩን በቃ ወሩን ብቻ ይናገሩ ነበር። ወሩን ቶሎ ከመለሰ ወደ ቀን እንሄዳለን። ለምን ወሩን ታሳስወስ ሚሚ አንዴ ቤ አው ተከክል የኔ ምን 22 ምን ቆያ እንዴ አንዴ አስር ቆያ ቆያ አምንም ቆያ አስር ታሳስወስ ከመለሰ ጎበዝ ነው እንዴ? አይደለም ይመጣ ታሳስወስ ተከክልና 22 ምን ይምተከክልና ወሩን በጣም እየረዳው ነው ግን ባ እንዴ እኔ ይመልሰዋለሁ ብዬ አላሰብኩ ነበር። ኧረ ቆይ ቆይ ኧረ በደንብ እናውቀዋለሁ። ኤክስ ግርወት ቆይ ሚያዝያ ነው መሰለኝ
ደንጋይ በዚህ ዓመተ ምህረት ተፈጠረ። ወንድ በስተደረገ እንዴ ምን ወጣኝ? አጥሩ እንዴ ተከፍተ ዳይሬክተር እኮ ነው። ታር ይበቃ ነው ይዘሩ ማሳ። እናንተ ለጥያቄ በምን ልለያችሁ አንችልም። የ43 ዓመት ቆይታ በጥያቄ መለያየት አይቻለው። ስለመጣችሁ ስለዚህ ጥያቄ የሚያጣ ነው እንደዚህ ነው። እኔ በጣም ደስ ብሎኛል ክርስቶስን። ብዙ ነገር አውቀናል። እናንተ ለመላእክት የመጣችሁን አሮጃችኋል። ወከልን ግራት ሳካ እኩል ነው። አሁን ደያ እኩል ለምታው እኩል ነው እናሰራ እኩል ነው ምን አይ ሶማልን በላ ለማዛዝ የመጣችሁት ግን ይንስ አክሲ ይሁን አሜን። ወንድሙ በጣም ነገረብ አሜሪካ ላይ ጠያቂ መጣ። ምንም እዚህ ጠየቅን ማማም ጠየቀች። እርስ በርስ የሚጠያየቁ ማድረግ ይሸናነፉ አልቻሉ አልተሳካም አልሆነም። ስለዚህ እኔ ብዙ ጥያቄ የመለስኩትን ነኝ የራሳቸው ጉዳይ። አሁን ሽልማቱ ለዚህ ለጾም ጾሙ መቅረብ ነበር 4000 ብር ነው። ይሄ ለአትክልት መግዣ ለአትክልት ለአትክልትና ፍራፍሬ መግዣ 4000 ብር። አሁን ማን ያሸነፈው? ማን ያሸነፈው? ማንም ሁላቸው ስቃሁን ይው እዚህ ጋር እንደዚህ ቁጥር ብር ይዣለኝ። አሁን የመጨረሻ ይሄ አላካፍልም እኩልኩል አላካፍልም። ይሄ ስንት ብር እንደሆነ ያስነግረኛ ደባቢ እንደዚህ ያስኩት ይሄኛው ይሄ ይሄ ያየው እንደዚህ ቀጥል ጊዜ ፈጃ መቁጠርኩ አይቻልም። አስር ይሆነ ይሄ 10 አይደል? 1 2 3 4 5 6 7 8 9 ተበልታል ተበልታል። ወይዘሮ ማዛ ለዚህ ወይዘሮ ማዛ እኔ በግንኛ ጋር ሊገባ ነው መሰለኝ። ይግባ ይግባ። እሺ ማሚ ይሄ ስንት ብር እንደሆነ ገምች።11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 በቃ ለገረሰን ኖ ኖ ኖ ኖ ስማ ያማ እናንተ ነው አይደለም ድሮ 4000 እኮ ወጣ ነው 4000 ለእናንተ ነው 4000 ለእናንተ መጣ መለየት አልቻለ ፖይንቱ አሸነፈ መለየት አልቻለ ብታሸንፍ ነው አሸነፈ ለምትለቂ ነው አሸነፈ ነበር በጥያቄ ነው ማለት ያሸነፈ 4000 ወስድ ነበር ምን እንኳን እንደው ወለደችው አንድ ሱን ተነጋገሩበት ማሚ አሸንደፈች ብዬ ለሚቀጥለው አጥን ተጠብቀን ዋናው ፖይንቱ ነው። ስትገምት ስጋዊ እንትናችንም ጠገናችሁ መንፈሳዊ እንትናችንም ደግሞ በዚህ
በጥሩ በጥሩ ነገር ይረሳነው ነው ወደ ቤት ደግሞ ከኛ ትምርት እንዲወሰድ ለማድረግ የያዝ ስለሆነ በእውነት ነው ለማንኛውም ጥሩ ጊዜ አሳልፈናል። አዎ ደስ ብሎናል። ጥሩ ትምህርት ተምረናል፣ ተዝናንተናል። እንደ ፋሚሊ የተረሱ ነገሮችን አስተዋውሰናል። ማስተዋወስ ያለብንን ጥያቄ አስቀምጠናል። ፈናል የ43 አመት ቆይታችሁ መጣቆትን ማጣቆትን ለይታናል። ወደ ኋላ መልሰናቸዋል። ታዲያ ያ ሁሉም ሰው ጋር የሚያጋጥም ነገር ነው። አብዛኛውን ደግሞ እናንተ ላይ ይላችኋል። በጣም እዚህ ያልታሰበ ነገር መጥቶ ያልታሰበ ጨዋታ ያልታሰበ ሳቅ ይሄኛ ዝምባይ እንባባል ነበረ። ያ ሁሉ ቀርቶ በጣም ደስ የሚል ታይም ነው። ወድጃለሁ። እኛም በጣም ደስ ብሎናል። እነት ምንድነው ቀበላል በእንደዚህ መልኩ ከእናንተ ጋር መተን ስላሳለፍን በጣም ደስ ብሎናል። አብረናችሁ ስለነበረ ደስ ብሎናል። መስከን አዎ ቤተሰብ እንደሚደሰትበት ተስፋ እናደርጋለን። ልጃችሁን ይባርክላችሁ። አሜን። አስበው በላይ ከምለምነው በላይ ከጥያቄ በላይ ከፍ አድርጎኛል። አሁንም አምላኬ ከፍ ይበል እና እናንተም የጀመራችሁትን ጥረት የጀመራችሁትን ፍቅር የጀመራችሁትን ቤተሰባዊ ምሬት ከዚህ በላይ አድርጉ። ምሩ ለእኛም እናንተ እኛን ምሳሌ እንዳደረጋችሁን እኛ ደግሞ የልጆቻችን ምሳሌ ብለን ለማውራት ያብቃል። እናንተ ደግሞ የእሷ ምሳሌ ተከትላችሁ እግዚአብሔር ሁሉንም ደረጃ በደረጃ የሚያደርገውን ሁሉ እያደረገ ነው። ከዚህ መንገድ ሳትወጡ እግዚአብሔር ከፍ ያላቸው ከላሳችን አያንሳባቸው። ጊዜ በፍቅር ታጠሩ፣ እናንተ ፍቅር ስጡ፣ ፍቅር ደግሞ እግዚአብሔር እንድታገኙ ያደርጋችሁ። ልጃቸውን ትባርክላችሁ፣ ቤተሰባቸውን ሁሉ እንዳመጣጣቸውን ሁሉንም እሱ ያሳምር፣ በደስታውም በሀዘኑም ምንጭ ያርገን እና ቢመጣም ደግሞ ማንኛውም አዞን ደግሞ ለማቀበል የሱ ነውና ሁሉ ያባል እና ፍቅሩ ከላቸው ላይ አይውጣ። እጃቸው ላይ ጠር ሰው አይጥላችሁ። እናመሰግናለን። ባቢዬ እኛም በጣም ደስ ብሎናል። በራሳለፍን ጊዜ ኑሩልን፣ አትብሎሉብን። በጣም ነው የምንወዳቸው። እንድዬ እግዚአብሔር ይስጣችሁ። እንደ እግዚአብሔር ይስጣችሁ። እግዚአብሔር እኛም እየተመራረቀ ያሰብ ገዛው ሰው ወደደ አይቀይሩኛ ሰው ወደደ እግዚአብሔር ወደደው ነው። የሰው መውደድ ይስጣችሁ። በእግዚአብሔር ከፍ ትላላችሁ። እግዚአብሔርን አትርሱ፣ ማትረሱ ናችሁ። በመንገዳችሁ ሁሉ የህይወታችሁ ስታስቡ የእግዚአብሔርን መንገድ አብራችሁ ስታምሩ አንድ ላይ ፍቅር በፍቅር ይሆናል። የእግዚአብሔር ፍቅር በቤታችሁ ይግባ። ከፍርካችሁ በቃ ሌላ ምንም አይደለም። እስካሁን ያያችሁትን ቪዲዮ በጣም እንደወደዳችሁት ተስፋ እናደርጋለን። እንግዲህ ሽልማቱ ትልቅ ነገር ሆኖ አይደለም ግን ያው ደስ እንዲላቸው እናንተ ነው ደስ እንዲላችሁ ያደረግነው ነገር ነው። ለማንኛውም ይህ ቪዲዮ እንደወደዳችሁ ተስፋ እናደርጋለን። መልካም የቀበላ ጊዜውናችሁ፣ መልካም የጾም ጊዜውላችሁ። ያው በጾም ሰዓት ነው የሚለቀቀው ይህ ቪዲዮ። ቀበላው አሁን አልቋል። መልካም የጾም ጊዜ ይሆንላችሁ። ነዳያኖችን የምናስብበት ጊዜ ይሆንልን። በጣም ደስ የሚል ጊዜ አሳልፈናል ዛሬ ከቤተሰቦቻችን ጋር። በቀጣይ ቪዲዮ ከዚህ በተሻለ ቪዲዮ እስከምንገናኝ ይህን ቪዲዮ ከወደዳችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ቀጣይ ቪዲዮ ይዘን እስክንገናኝ እዚህ ላይ እንሰናበታችኋለን። ባይ ባይ። ቻው ቡም